ጆሮ ያዝልኝ፣ እንደዚህ ያዝልኝ። ተአምራዊ ሳምንት ስማ። ይኸውላችሁ ቅድም ቁም አልኩ ያዝ አልኩ እንደዚህ አልኩ አይደለም። ይሄ ሁሉ ምንድነው? ዛሬ ስመኝ ነው። ያንተ ብቻ አይደለም፣ የወንድም ታምር ይሆናል፣ የእህትሽም ይሆናል። ክብራችሁ ይመለሳል፣ የእግዚአብሔር ክንድ ያገኛችኋል። ለራዛናታ ከፓፓሳ ፕላኮረዜናተ ከማማሳ ሪፓፓፓ ሽኬፔሌ ቤሴ ረዜነተ ከማክሰሴ ያጅስቲ ያጅነ እንዲ ቤት ቶሎ ቤ አንቺ ሶስና ቤሲ አንቺ ሶስና ሶስና ቤሲ ኃይሉስ አባቴ ነው። ያው ልጅ ሶስናንን ኃይሉንም እግዚአብሔር እንዲህ አለ ወደ ቤት ያመጣለሁ። አሜን አሜን አትሉማ? አሜን የሞርቲክስ እስቲ አሜን። ሲጸልይልሽ ይሄ አትጸልይልሽ ማለት ነው ነው ለስራ አባትሽ ማለት ነው። እግዚአብሔር እንዲህ አለ ይመጣል። አሜን። እኔ በዚህ እኔ በ እኔ በቅርብ ጊዜ ውስጥ በቅርብ ጊዜ ውስጥ ለሰው የማቻለ እግዚአብሔር ይሻላል። ያው በጌታ ፍሬ እናገራለሁ። የብዙዎቻችሁ ጸጋ እንዲህ ሲሆን ነው ማለት እንዲህ ፍራታ ፍራታ ሶቶ ሶፖ ፈልካቲያ ሃሌሉያ የታክብር በደስታ በደስታ በክልል ዘመውታ ፈርካ በበረከ ወዲህ ለመገዛ የማታቁ ከባድ ዮርን ምልኮ በቅርቡ ይመለስላችኋል። አሜን። ምልኮች ተመለሰ፣ ምልኮ ተመለሰ፣ ምልኮ ተመለሰ። አሜን። ምልኮች ተመለሰ። አሜን። የምሰማው ነገራችሁ ያለቀ አዋጅ ወደ እጃችሁ ሲገባ ራቻታ ኮረሽ ለተሪፓሽ ታዲያና ተሰከ ፔሊና ፓሽ የሰራዊት ጌታ እግዚአብሔር ይላል። አሜን። አሁን ሙሉ በሙሉ ጊዜ ደርሷል። አሜን። ና በዚህ ቁምስ ናስቲ አሁን ይበል። አሁን በል። አሁን ለኔ ለኔ ጊዜ ደርሷልና ደርሷልና ከእንግዲህ በኋላ የኔ ነገር አይያዝም አይቆይም። ያው በተለያየ ጊዜ ማነው ከሰዎች ጋር በሶሻል ላይፍ ላይ በስራ ውጤታማ ሆነ እንዳትሄድ እየሄድክ መንገድ ላይ ሁሌ ይስባል ትወጣለህ፣ ሁሌ ይስባል ትወጣለህ፣ ይስባል። እንደ አጋጣሚ ሆኖ ቻንሱን አግኝተህ ማነው በርካታ ነቢያቶች ትንቢት ተናግረዋል። እውነት ነው። ላንተ እውነት ነው። ነው አይደለ? እውነት ነው። በርካታ ሰዎች እውነት ነው ይናገራሉ። እውነት ነው። ደግሞ አንተ ለቤት ታምናለህ፣ ትንቢትን ታምናለህ። እውነት ነው። የገረመኝ ሊገራቸው ያውለ ትንቢት ይሰማል። አዎ። የኛው ለሚመጣው ትንቢት ያመጣል፣ ግን ትንቢት አይፈጸምም። አዎ። ተብሎ ይቀራል፣ ተብሎ ይቆያል፣ ተብሎ ይበላሻል። አዎ። ሆነ ሲትል ሁሌ ይበላሽባል። አዎ። በተለያየ ጊዜ የተለያየ ነቢያቶች አንተ ጋር መጥቶ ትንቢት ይናገራሉ። እውነት ነው። የተለያየ ነቢያቶች ትንቢት ተናግረው ወይ ነቢይ ወልዴ ታስታውሳለህ? ነቢይማ ወልዴ አዎ ታስታውሳለህ? አዎ። የት ነው ያለው? አሜሪካ ነገር ነው መሰገኛው ነው። አዎ። እሱን አግኝተሃል? አገኘኝ። በፍጹም በአካል አላገኘህም? አዎ አላገኘህም። ድሮ ነበር፣ አሁን አንገናኝ። ድሮ ማለት መቼ ነው? ከአምስት ዓመት በፊት ምናም አንተ ጋር መጥቷል? አዎ መጥቷል። አዎ ትንቢት ተናገሯል። አዎ ነቢት ሩት አዎ፣ ደቡብ አፍሪካ ናት ያለችው ማለት ነው። አዎ አንተ ጋር መታለች። አዎ በጣም ታገገገኝ ነበር። ትመጣ ነበር? አዎ በጣም በተለይ ወደ 2003 አካባቢ ትመጣና ትንቢት ትናገራለች። እውነት ነው። ደግሞ ለአንተ ካለው ባህሪ አንኛ ባህሪ ልንገርህ። አዎ ትንቢት የሚባል ነገር
ትሰማና ሪከርድ ነው የምታደርገው ከዛ ትጽፋለህ። እውነት ነው ነው አይደለም? ያው ሞባይል ላይ ተቀርቶ ተቀምጧል። አሁን እኔ የማወራው የለም ወይ ላይ የለም? እውነት ነው። እኔ የማወራው እየቆየ ነው የማወራው። የቆየውም አጀንዳ ላይ ተጽፎ ተቀምጧል ቤት። ቤት ውስጥ? አዎ በጣም ቤት ገብቼ ማነው መኝታ ክላስ ታች በኩል ሲፈልግ እንዚህ ረዥም በሆነ ሉክ ላይ ተመዝግቦ ነው የማየው። ትንቢት ነው የማየው እኔ። መኝታ ቤት እነዚህ ገብቼ ታች በኩል ነው ያለው። አዎ በላ አዎ። እኔ እኮ ቤቴን በስጋ አላውቀውም፣ ግን ቤቴ ሄጄ ሳየው ማነው ለራሴና ትካ እንደዚህ ይገባል። ለራሴና ትካ ፒላኮ ራሴና ትካ የማሉ ራሴና ትካ የላቲካ ሮሴና ትካ ስልክ ይዛ አንተ ና እስቲ ና ራሴ። ይህ ስልክ የማን ነው? ያንተ ስልክ ነው ትታውቃላችሁ? እንታወቀ ትውቃለ? አራ የለም ፈጹም ሪሌሽን የለም የለም ምንም ጭራሽ። ባይኔ አሁን ነው የምታየው? እኔ ዛሬ ነው ያየሁት። እኔም ዛሬ ነው ያየሁት። ውጣ በዛ በኩል። ሃሌሉያ። እሺ ስልክ ከፋርክ፣ ስልክ ከፋርክና እኔ ቃል አውጣለሁ። ከቃሉ በፊት ወደ ጋላሪ ግባሲ፣ ወደ ጋላሪ ግባለኝ። በስልክ ወደ ጋላሪ ግባለኝ። ገብታል አይደለም? ገባው አባት። እ? አዎ ገብታል። አዎ ያንተ ፎቶ ነው ያለው። አዎ ሌላ ጉዳይ የለም። አዎ ደብዳቤ የለም። የለም ምን? እዩስ ያዝ አንተ ራስህ። ስለ አንተ ቤት ደብዳቤ አለ እዚህ ላይ? የለም የለም ምንም የለም። አዎ ይሄ ስልክ የማን ነው? ያዝልኝ። ኢየሱስ ያድና። እስቲ አሜን። አሁን ሁለቱ አይታወቅም። አሁን የእሱ ስልክ ወዘት ስናይ እሱም እንዳየው ማነው ምንም አይነት ስለሱ የሚገልጽ ፎቶ የለም። አሁን ለአመታት 2003 2001 2001 ውስጥ ማነው ትንቢት መቶ ይነገራል። እሱ ጋር ጽፎ ቤት ውስጥ ደግሞ ቁጭ አድርጓል። ለአመታት ቁጭ ያለው ይህንን ደብዳቤ አሁን ወደዚህ አመጣለሁ። አሜን። አትልማ ላራጀናፓፓሽማማሳፕላኮራጀነተኬፐፐሳኩራጀነትካያውል ከጌታ መንፈስ ውጪ እንኳን ቤት ያለው ፎቶ አይደለም። ከዚህ ከቆርቆሮ በዛ በኩል ያለው ፎቶ ይነሳል አይነሳም? በነስ ስልክም አይደለም ብለው በራስም አይደለም ብለው ከማታውቀው ሰውዬ ጋር አሁን ያለው ጉዳይ ሁሉ ማነው አንድ ቃል ሳወጣ ማነው ተደብቆ ያለው ቁጭ ያለው ያልተፈጸመ ትምህርት አምላክ እግዚአብሔር ሆይ መቼ ነው የሚለው እኔ ዛሬ ቃል አውጣለሁ። ሁሉ ያማረ ይሆናል። አሜን አሜን። አትልማ አሜን። ደግሞ እግዚአብሔር እንዲህ አለ፣ ከአሁኑ በኋላ ያንተ ነገር ፈታዋለ። አሜን። እቺ ከዚህ በኋላ በል፣ ከዚህ በኋላ የኔ ነገር አይዘጋም፣ አይዘጋም። ከዚህ በኋላ የስኬቴ የቅባቴ ምንጩ ይከፈታል። ከዚህ በኋላ በኃይል ይገለጣል። ምንም አይዘጋኝም። አንተ ስልክ ፓስፖርት 8888 ነው። ፓስፖርት 5888 ተከፈተልን። አጨብጭቡ ለጌታ ክብር። ሃሌሉያ የሰ ክብር ክብር። ሰማያቱን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበት እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? ሃሌሉያ። አሜን አትሉማ? አሜን አትሉማ? አሜን ኦሶ እሺ። ጦሶ ብርሲ ጦሶ ድገምስቲ ጦሶ ድገምስቲ ጦሶ። የሰራዊት ጌታ እግዚአብሔር ሆይ አንተ ታምራዊ አምላክ ነህ፣ ሁሉን ትችላለህ። ክበት ስልክ ክበትል ማራጂና ተከፈፈሳ ለኮረሰና ተከ አሜን ነው ወይ? ለሰው የማይቻለ እግዚአብሔር ይቻላል። ዛሬ እኔ ማላች ከረጀነት ከመማሳፍ ለኮረጀነት ከመማሳፍ ኮረጀነት ከ አዝላቱ ካላሮ ጀነት ከመማሳፍ ለኮረጀነት ከ ኤላ ኮረጀነት ከመማሳፍ ለኮረጀነት ከመማሳፍ ኮረጀነት ከ ላቲካሮ ጀነት ከመማሳፍ ኮረጀነት ከ
እስቲ አሜን። ፓስፖርት የዘጋ አስቸገረኝ። ይኸውልህ በማገለግለው በጌታ ፍቶኛ እናገራለሁ። 1 2 3 4 5 6 7 8ቱን ዛሬ አነሳለ ፎቶ ለአመታት ቁጭ ያለ 8 ልኩሙሉ ቁጭ ያለ ደብዳቤ ዛሬ ሳነሳ የሰራዊት ጌታ እግዚአብሔር ሆይ እርቆ ያለው ይሄ ደብዳቤ 1 2 3 አንድ ሁለት ሶስት አራት አምስት ፓታታ ካራጀና ተከማ መሰለ ዛሬ ማታ ተሰምቷል። እግዚአብሔር እንዲያለ ልጄ ሆይ ከዚህ ቀን ጀምሮ አለ ጌታ አሜን ከዛሬ ጀምሮ ወደ ቤት ይገባለሁ አሜን አሜን እራት ካንተ ጋር ይበላለሁ አሜን ምን አለ አንተ ከአልሙኒየም ጋር በተያዘ አልሙኒየም አዎ እና አልሙኒየም ነው የምሰራው የምሰራው ሱና አይደለም ሰርተ በረከት የለም ብሏል አዎ በረከት የለም አዎ አሁን በሉታቸው ውስጥ ጥሩ ፍቅር አለ ጥሩ አንድነት አለ እንጂ ጥሩ ሀብት የላቸው እውነት ነው ቤቲ ይሁን ብቻ ግን አይመጥንም ወደ ቤቲ እንደዚህ ገባሁ ገብቼ ሳየው ማኑ የሆነ አጭር ሶፋ ነው ማለው አጭር ሶፋ በዚህ በኩል የልጅ ፎቶ አየው ደግሞ በዚህ በኩል ሁለታችሁ ፎቶ የእናንተ ከለር ነው የልጅ በብላክ አየው ግን ነው ወንድ ተረከ ስለማንነት ጽድቅ ነው ዙፋን
ሃሌሉያ ወደ መኝታ ክፍል ገብቼ ሳየው መኝታ ክፍል ያምራል። ሳሎኑ ግን ሳየው ማነው እዚህ ጋር አለ፣ ቲቪው እዚህ ጋር አለ፣ በዚህ በኩል አጭር ሶፋ አለና በዚህ በኩል የሆነ አጠር ያለች ነገር ነው የማየው። ደግሞ ከዛ ወደዚህ ማነው የሆነ አንድ ሁለት ሶስት አራት የሚያክል የሆነ ስቴፕ ስቴፕ ያለው ልክ ወንበሩ እዚህ ጋር ሆኖ ያለ ማነው በዚህ በኩል የሆነ ላስቲክ ነገር አለች። ደግሞ በዚህ በኩል ማነው እንደዚህ የቆመ ኪስ ኪስ ያለው አየው። ሸልፍ ነው ሸልፍ ነው ሸልፍ ነው ቤቴ ማነው ልክ ነው ግን ወደ ቤቴ ዛሬ ቪዲዮ ገብቼ አነሳለሁ። አሜን አሜን መለኛ አሜን ዛሬ ቤታችሁ ይፈተሻል። አሜን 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 እስቲ አሜን አሜን ለሰው የማቻለ እግዚአብሔር ዛሬማ ኢየሱስ ገባ። በቃ ዛሬ ኢየሱስ ገባ ቤታችን። አሜን። ዛሬ ኢየሱስ ገባ ቤታችን። አመሰግንሃለሁ ከመንፈሴ እዘምርልሃለሁ እኔ
ራሴ አመሰግንሃለሁ ከመንፈሴ ጩኸት ልልታ ክብሬ ጥዬ ዘምራለሁ ክብሬ ጥዬ ዘምራለሁ ጩኸት ዘምራለሁ እጮሃለሁ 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 እኔው ራሴ አመሰግንሃል ከመንፈሴ ዘምርልሃለሁ እኔው ራሴ አመሰግንሃል ከመንፈሴ ክብሬ ጥዬ ዘምራለሁ ወይኔ ክብሬ ጥዬ ዘምራለሁ ጩኸት ዘምራለሁ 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 የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል በልሂል ተነሳና ተፈቶ ዝም የለም ይሰማ ጩኸት የዘመናት ለፈታኝ እኔ አለ ላዳነኝ እኔ አለ ይመስገን ለኢየሱስ እኔ አለ ይመስገን ላባትዬ እኔ አለ ይመስገን ለፈታኝ እኔ አለ ይመስገን ላዳነኝ እኔ አለ ይመስገን ለኢየሱስ እኔ አለ ይመስገን ላባትዬ እኔ አለ ይመስገን ይኸው እልልታዬ ይኸው እልልታ ይኸው እልልታ ይኸው እልልታ ይኸው ጩኸቴ ይኸው ጩኸቴ ይኸው ጩኸቴ አረ ይሁን ሽብሸባ አረ ይሆኔ አረ ይሁን ሽብሸባ አረ ይሆኔ ምድር አልቻለችው አለቃዋን ይዛ መልሳ ተፋችው ፈጣሪዋን ታዛ ዓለምና ሰይጣን ሲቆል ያልቻለው የኔ ኢየሱስ ብቻ ነው አቻ የሌለው አቻ የሌለው ወደር የሌለው አቻ የሌለው ጩኸት እልልታ አቻ የሌለው ወደር የሌለው አቻ የሌለው ዝቅ ለክብሮ ለኃይሉ ዘመረ ለስሙ ይወራ በምድሬ አይበቃም ለእግዚአብሔር አለኝ ዘመረ ለእግዚአብሔር ስም ወጀብ አለ ከፊት አትስማ ለኝ ጌታዬ ተገልብጧል ነገር ቃል ወጥቷል ዛሬ በመንገድ ሊያስቀረኝ ሊገታ የነበረው ቀደምኩት አለ ጌታ ማነው ይሁን ሲል ሚሆንለት ማነው ይሁን ሲል ሚሆንለት ማነው ያፉ ቃል ሚሳካለት ማነው ይሁን ሲል ሚሆን ጌታዬ ነው ጌታዬ ያየሁት በዘመኔ ጌታዬ ነው ጌታ ንጉሥ ወርዶ ከሰማይ አይቆምም ፊቱ ከልካል ይታደጋል ያድናል ደርሶ ከሞት ያወጣል እኔም የእሱ ልጅ ሆኜ ድኛለሁ ከጠላቴ ጠላት ያሴረው ሴራ መና ሆነ ፉከራ እማዳኑ ከፍ ያለ ነው ሲረዳይ ከፍ ያለ ነው ከፍ ያለ ነው አንተ ዛስብ ከጭንቀት ጎጆ ስር ወጥቼ በማመስገን ክም እበራለሁ አንተ ዛስብ ከፍ ያለብኝን በሙሉ ወደ ታች ማየት ጀምራለሁ አንተ ዛስብ ውሎ ማደሪያ ሰፈሬ አንተ ዛስብ ጌጠኛ ልብሴ ለብሴ ቅዱስ ነው ሚለ ማጥሙረ እቅዱሴ እቅዱሴ ይተኛ ዋለኛ ያለህ የምትኖር እግዚአብሔር ያለህ የምትኖር አያያያይ ያለህ የምትኖር እግዚአብሔር ያለህ ይደገማል ይደገማል አንተ ዛስብ ከጭንቀት ጎጆ ስር ወጥቼ በማመስገን ክንፍ እበራለሁ አንተ
ተንሳስ ከፍ ያለብኝን በሙሉ ወደ ታች ማየት ጀምራለሁ። አንተሳስ ማግረምረም ግቢ እኮ አይደለም ውሎ ማደሪያ ሰፈሬ። አንተሳስ ጌጠኛ ልብሴን ለብሴ ቅዱስ ነው ሚል ማጥመሪያ ቅዱስ ቅዱስ ፊተኛ ዋለኛ ያለህ የምትኖር እግዚአብሔር ያለህ የምትኖር እግዚአብሔር ያለህ የምትኖር እግዚአብሔር ያለህ የምትኖር እግዚአብሔር ኢየሱስ ገና ማቻታ ኮላሮስ ለተከ ፔራዞና ተከ ተፈሰ ኩራሲና ተከ አሜን አትሉማ አሜን አትሉማ ወስ አንዳ ወስ አሁን እንዴ ነው የምናረጋው? ሲ ሼር ሳይኖር ምንም ምንም ሼር ሳይኖር አመን አትሉማ? አመን። አሁን በዚህ ስልክ ውስጥ ያለው መረጃ ለጉባኤ መበተናቻለን ይቻላል። አመን አትሉማ? አመን። ከዚህ በኋላ እዚህ አንድ ወጥ ድንቅ ሲሆን እኛ ሁሉ ሞታ ምን አባሉ? ቆይ አንተ ምን ትዝ ይላል? ማይክ ስታውስ ለሱ ማይክ ስታውስ ለሱ ኢየሱስ ያድናል ኢየሱስ ያድናል። ስንቶቻችሁ ደስተኞች ናችሁ? ክብር ለኢየሱስ ይሁን። በጣም የሚገርማችሁ ነገር እንደዚህ አይነት አገልግሎት ለኔ አዲስ አይደለም። የዛሬ 3 አመት ለመጀመሪያ ጊዜ አፖስትል ሲያገለግለኝ እኔ እንደዚህ አይነት ትንቢታዊ አገልግሎት ማላምን ሰው ነበርኩ። ስሜን ጠራ ስልኬን ጠራ ፍጹም አላምንም ስለው ስልኬ ላይ ያለውን መረጃ በማይታወቅ ሰው ስልክ አንስቶ ታይቻለሁ። ኢየሱስ ጌታ ነው። ስለዚህ ለኔ ይሄ አዲስ አይደለም። ደስ ያላችሁ ሰዎች ጩሁና አሜን በሉ። ግን እውነት ልንገራችሁ እንደ እግዚአብሔር ሰው ዛሬ ለብዙዎቻችሁ የጽድቅ ጸሐይ ይወጣል። ጮሃችሁ አሜን በሉ። የጽድቅ ጸሐይ ይወጣል። ሕያው ጌታ ምስክር ነው። ቅድም የእግዚአብሔር ሰው እያገለገለ እኔ መንፈስ ቅዱስን ቁጭ ብዬ ሰማ ነበር። ለብዙዎች የጽድቅ ጸሐይ ዛሬ ምሽት ይወጣል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ነገር ግን ስሜን ለምትፈሩ ቆይ እግዚአብሔር ሰው እስቲ አሜን ቆይ ጭብጡን ላስጨብጣችሁ። እኔ ፎቶ አንሺ አይደለሁ፣ ነቢይ ነኝ። ካሜራ ማንም አይደለሁ። አላማው ልንገራችሁ፣ አሁን ቪዲዮ ሳነሳ እኔ ቤቱን እንዲህ ገብቼ እንዲህ ቤት ስነግረው እሱ እንደዚህ ሆነብኝ። አሁን ይሄ አለ የለ አለ ይሄ አለ ብሎ ስንገር ሰው አለ ማርታ አለበት ካለ የለም ነው። አሁን ቪዲዮ ሳነሳ ትልቁ አላማ ማን ነው? ወደ ቤቴ ገባሁ እና በዚህ በኩል ይሄን አይቼ እንዲህ ስል ማን ነው የሚያሳየው? እሱ ፊቱ ማን ነው? አልተመቸኝም። አሁን ለዛም ነው ቤቴ ይሄ አይደለ ወይ ብዬ ያነሳው። ይሄ ቤት ያንተ ቤት ነው? እውነት ነው። አላማው ልንገር እስቲ አሜን አሜን። አላማው ልንገር ልጄ ሆይ ወደ ቤቴ ገብቻለሁ ነው። አሜን። መቼም አምላክ የሚባለው እግዚአብሔር ፎቶ አናነሳም እንጂ ጌታ አሁን ቤቱ ነው የሚያሳይ። ቤቱ እንዲህ ነው። አሜን አሜን። ያለው ይሄ ነው። አሜን። ይሄ ነው ጥያቄ ያለው እዚህ ጋር ነው። አሜን። እና ቤት ደግሞ ማለት አንድ በል ሁለት በል ሶስት በል አራት በል አምስት በል ስድስት በል ሰባት በል ስምንት ይሄ ታውቃላችሁ። ዛሬ ሄዶ ጽፎ የመጣው እኮ አይደለም እኮ የቆየ ግማሹ 2003 2001 አብዛኛው 2003 ነው ያረጀ የቆየ እኮ ነው የቆየ የተረሳ 2003 አስቧል። ዛሬ ስንት አመት ነው? ስምንት ዓመት እሱ ጸልዮ እነዚህ አሁን ውጭ አገር የሄዱ ነቢያቶች መጥተው ማነው እግዚአብሔር እንዲህ እንዲህ ይላል ብሎ እሱ መዝግቦ አስቀምጧል። ይህን ጥያቄ እሱ ረስቷል። ጌታ እንዲህ አለ፣ ባለፈው እንደዛ ብዬ ነበረ፣ አሁን ጊዜ ደርሷል። አሜን አሜን፣ ሃሌሉያ አሜን። ዘካርያስ ሲጸልይ ማነው በሰዓቱ ጦሶ ልጅ እያለ አይደለም ልጅ ጸልዮ ማነው ከዚህ በኋላ ማረጃው ልጅ አይሆን ብሎ ሌላ ጀምሮ አርስት ቀይሯል። መልአኩ መጣና እኔ ምን ይላል? ድሮ አልጸለይክም ስለምን ነበር? ልጅ ጸልዮ ነበር፣ ጸሎቴ ተሰምቷል። በዛ ጊዜ ጸለየከው አሁን ተሰምቷል። አሜን። እጅ ከፈርግልኝ ዛሬ ማታ እንዲህ ይሆናል። ለብዙ ጊዜ አመት የቆየ ጥያቄ ሁሉ እንደ አጋጣሚ ይመለስልሃል። አሜን
ታች ያለው የተረሳ ያልተመዝገብ የቀረው የተበላሸው ከዚህ በኋላ ጦሶ ያልከው አይሆንም ያልከው አሜን በለኛ አሜን። የሰራዊት ጌታ እግዚአብሔር አሮጌ የሆነ ህይወትን አንተ የረሳው ጭምር ከዚህ ቀድሞ ይመለስልሃል። አሜን። ይህ ዓመት የምርኮ ዓመት ነው። አሜን። የቃሳ ዓመት ነው። አሜን። የደስታ ዓመት ነው። አሜን። የስኬት ዓመት ነው። አሜን። አንተ ሳትደርስ ማፋ የሰማ ትምህርት ሁሉ ከዚህ በኋላ በአይነት ታገኛለህ። አሜን። አሁን የዛሬ 8 ዓመት ኤሶ ዛሬው አላየም በሳቱ ትምስ እናገኝ የነበሩ ሰዎች 2003 ሆኖ 2011 አይቷል። እነሱ አዩን ኤሶ አላየም ለሱ አልመሰለው ጦሶ ያለ ዝብሩ መዝግቡ አስቀምጧል። ከዛ በኋላ ቤት ተሰርቶ ቤት አልቆ አዲስ ቤት ተብሎ ኑሮ ሁሉ አልቆ የቆየው ነገርም ማነው በመልካ ክብር ቁጭ ያረከው ተደብቆ ያለው ያንተ መዝገብ ወይ ሚካኤል ይሁን ወይ ጋብርኤል ይሁን አስተካይ ጉዳይ ከሆነ ራሱ መንፈስ ቅዱስ እስቲ አሜን አሜን እንዴ ከዚህ በኋላ በል ከዚህ በኋላ እኔ ራሴ ነብይ ይዲያ እዚ ቸርች ነብይ ሆኜ አገለግላቸዋለሁ። ክብር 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 አንደበቴ አይፈታም ስራ ለመስጋና ስለተሰራ የልብ ያሳብ የአፌ ቃለ አማረለ እልልታ ይዟል። አንደበቴ አይፈታም ስራ ለመስጋና ስለተሰራ የልብ ያሳብ የአፌ ቃለ አማረለ እልልታ ይዟል። እነሳለ እልልታ ሰላም በለ ሰላም ለክም እጄ ዛለ እጄ ይዛል። የኔ ጀና አይደለም ልክ እንደዚህ የምጭበት የምዳሰስ ነገር ከዚህ ቀን ጀምሮ ሆኖልሃል። አሜን። ቁጭ በል እጄ ይዘሻል። ልክ እንደዚህ ያለቀ ነገር ገና የማይጸልይበት ትምህርት ማይነገርበት ሆኖልሻል። አሜን። ቻው።